وقتو لا وبا استلالا في تنين مرابات مچو بمونو هبرتسبو قدمه مكلاكر سرا لي سرا اندمي گبا يا مارا هبرسب تينا انستيتيوت يا ولديا كرنچاف استاوگا كرنچافو انستيتيوتو بمشفناچو سامين ولوزون واگمرا بيرسب استدادر ولديا كتما قطناوچ وبا بشتا تاكامي قطر ماشاقبون گلسوال كاساون ايل ميكائيل تچماريالو የወባ በሽታ በተለምዶ የወባ ትንኝ በመባል በመትጠራው ነፍሳት ከሰው ወደ ሰው የሚተላለፍ በሽታ ነው። በሽታ አስተላላፊው አትንኝ ለመራባት እርጥበታማ ስፍራ ምቹ ነው። በመሆኑም የክረምት እርጥበትን ተከትሎ በሽታው የመዛመት አቅሙ ከፍተኛ መሆኑን ባለሙያዎች ያስረዳሉ። የወልዲያ ከተማ ነዋሪ ሆነችው ሰላማዊት ሸጋው በወልዲያ አጠቃላይ ስፔሻሊስት ሆስፒታል የወባ ሕክምና ስትከታተልን ያገኘናት። ሲጀምረኛው ብርድ ብርድ ማለት የመቆልጠም ባህሪና ራስ ማጅራት የሚያዝ ባህሪ እዚህ መጣሁ ያው እዚህ ወባ ነው ብለ ተገኘሁ ማለት መድኃኒቱን ኮስተር ኮምን ትንሽ ለቀለኝ ይሳለኝ በወልዲያ አጠቃላይ ስፔሻሊስት ሆስፒታል የወረርሽኝና አደጋ መከላከልና መቆጣጠር ኦፊሰር አለባቸው ይሄይስ ከሐምሌ ወር ጀምሮ የወባ ታካሚ ቁጥር በሆስፒታሉ እያሻቀበ መምጣቱን ያስረዳሉ። ያለው የወባ በሽታ ስርጭት ከጊዜ ወደ ጊዜ እየጨመረ ነው። ከባለፈው ከሐምሌ ጀምሮ የነበረው በየሳምንቱ የነበረው እንትን ከ30 እስከ 30 አራት እና 33 ድረስ እየደረሰ ነበር። ይሄ ማለት የሚያሳየው የተለያዩ የፕራይቬት ሴክተሮች አሉ የነዛ ሁሉ እንትን ሳይል እዚህ ሆስፒታል መጥቶ የሚታከሙት ማለት ነው። በሰሜን ወሎ ዞን በዋግምራ ብሔረሰብ አስተዳደርና በወልዲያ ከተማ አስተዳደር ቀጠናዎች ለበሽታ መቆጣጠር መከላከልና ምርምር ተግባር የተቋቋመው በአማራ ህብረተሰብ ጤና ኢንስቲትዩት ወልዲያ ቅርንጫፍ በሶስቱም ቀጠናዎች የወባ በሽታ ስርጭት መኖሩን ለአሚኮ አስረድቷል። የቅርንጫፉ ዳይሬክተር ሲስተር ሰላማዊ ታያሌው እንግዲህ ወባ እንደምታስበው ያው ከባለፉት አመታት እጅግ በጣም መከፍተኛ ሁኔታ የጨመረበት አመት ነው ብሎ መውሰድ ይቻላል። በእኛም ክላስተር እንግዲህ በየተለያዩ ወረዳዎች ላይ ሁሉም በሚባል ደረጃ የወባ በሽታ አለ። ነገር ግን ደግሞ ሰፊ ቁጥር የሚይዙ ዋዱ ለምሳሌ ከዋግምራ ብሔረሰብ አስተዳደር ብንነሳ አበርገሌ፣ ሳህላና ዝቋላ፣ ሰሜን ወሎ እንደ ቆቦ ከተማ፣ ላስታ፣ ራያ ቆቦ፣ ጉባላፍቶና ሀብሩ እነዚህ ወረዳዎች በከፍተኛ ሁኔታ የወባ ስርጭት ያለባቸው ናቸው። ክልሉም ትኩረት አድርጎ በእነዚህ ወረዳዎች የተለያዩ ስራዎችን እየሰራ ይገኛል። እኛም ድጋፍና ክትትላችንን እየሰራ ነው በእነዚህ ወረዳዎችም ዞኑም ጋር በጋራ በመሆን የዞኑ ባለሙያዎች ጋር በጋራ በመሆን ስራዎችን እየሰራ እንገኛለን። የህብረተሰብ ጤና ኢንስቲትዩቱ ከሶስቱም ቀጠና ጤና መምሪያ ተቋማት ጋር በመቀናጀት የቁጥጥርና ቅድመ መከላከል ስራ እየሰራ ነው ያሉት ዳይሬክተሯ ህብረተሰቡ ያቆረው ውሃን በማድረቅና በአካባቢ ያለን ሳር በማጨድ ወባ አስተላላፊ ትንኝ እንዳትራባ በማድረግ ሊከላከል እንደሚገባ አሳስበዋል። እስከ ታህሳስ ድረስ የወባ ስርጭት ሊጨምር ስለሚችል ህብረተሰቡ የተለያየ ጥንቃቄ ማድረግ አለበት። የመጀመሪያው የተሰጠውን አጎበር በአግባቡ መጠቀም፣ በተለይ ነፍሰ ጡርና ህፃናት አጎበር መጠቀም አለባቸው። የተሰጣቸውን አጎበር በአግባቡ ቢጠቀሙ። ሌላው የአካባቢ ቁጥጥር ስራ ወሳኝ ነው። የአካባቢ ቁጥጥር ስራውን ይሄ ማፋሰስ፣ ማዳፈን፣ ማጨድ የምንላቸውን ስራዎች መሰራት አለበት ብለን እናስባለን። በየአካባቢው የጤና ኤክስቴንሽን ባለሙያዎቻችን ያው ግንዛቤ ይፈጥራሉ። በዛ መሰረት የአካባቢ ቁጥጥር ስራ ተጠናክሮ ቢሰራ የሚል ሐሳብ አለን። ከዛ ውጪ ደግሞ የወባ ምልክቶች ሲያዩ ወደ ጤና ተቋማት ሄደው ህክምናው ያገኙ መልካም ነው። ለከፋ ጉዳትም ለሞትም ለሌላም ሳይዳረጉ ታክሙ መዳን ይቻላል። በዋግምራ ዞን ሳህላ፣ አብርገሌና ዝቋላ ወረዳዎች ኬሚካል ርጭት መካሄዱን ለሶስቱም ወረዳዎችና ለሰቆጣ ዙሪያ ወረዳ አጎበር መሰራጨቱን ዳይሬክተሯ ገልጸዋል። ወልዲያ ከተማና የሰሜን ወሎ ዞን ወረዳዎች ቀደም ብሎ የደረሳቸውን አጎበር በአግባቡ ሊጠቀሙ እንደሚገባም አሳስበዋል።